أمونك ألمينتوس يكدوس ينادوس أبال بمنبرة باتريارك تقلائي بيجيكوينت يسلفت بتبيتوك مدراجة ممريا على فيديكا بابا سنة يسلين شواء نبربرها ناقر السبكت لكا بابا بسرو أباتاتشين أمونك ماتيوس يكدوس ينادوس أبال يا أورثودوكس توالي بيتا كريستيان يا مكنانيا بزوهان يا بلايا لا فيليكا باباس كبران يا منبرة باتريارك تقلاي بيتا كنتي يا ممريا وكفلا لا فيوج كبران يا زيو هاجر سبكت يا ممريا وكفلا لا فيوج كبران يا وردا ليكا كايناتوش ديهم يا دبراتن نايك دامات استدلاريوش كبر أباتاتشين ملاك جنت كموس أبول لي يسوس جبر مريم زي تالاكو قدام يبهر يبهر هياوان زي سنبت قدام أبي منيت كبر اللي كان تبيت كسيان بي ما إرغاتشو أباتوشي كهنات باقل قلوت يمت مسلون يوندموشي ممران هنجيل وندموش دياقونات يجزاهم لجوج يدينكن مريم ودا جوج دمنا دراتشيو بشرن نتو سايكبان يا هاتي اتاتشنن بزات يسون نتاتشنن كفات تملكتو سايت افان دميلن السها ستتو داقم بزي بتعلاقو قدام سمسبو سمون اندن نترا قالون اندن السما يفكدلن يا باتو جاتشن يكدوسان عملاق يسراويت جيتا اكزي ابهير سلم ماين نگرو ستوتاو كبرن نامسگانا يگباو يناتاچين يمبيتاچين يكدست كدسان يدنگل ماريام يولاديت املاك رديتنا بركت لزلالمو بولاچن لاي ادرو ينور بكدميا زيابير املاكاچين ولاچنن بچرنتو تطبقو كوان لاملاكاتشن لجيتاتشن لمدانيتاتشن ليسوس كريستوس يداجم مسات امتاوي متاسبيا كبربال بسلام النبتين ادرسن ادرساتشو يمستير بالبيت اكزابير املاكاتشن لهولاتشن مستيرون قلتو ياستمرن ومنت تامريهو لمساتك وللك تعلن يممتاتهن يعلم مجرشا ملكتس من دنو يماتيوس ونجيل مرافع يارات كتر السوست لزاري عملاكاتشين اكزابير اندردان متن بمينور انجزي يمن ماربت يتمرتاتشين رسي يونان زاري بزي إرس لممار يمرت نبت مكنياتاتشين ولاتشين من دم ناوكو بيبيت كريستياناتشين تاريك مسرت بيامتو كمنا كبراتشو كملاكاتشين كجيتاتشين كمدانيتاتشين كإيسوس كريستوس كزتنيو عبيت بالات مكاكل عندو يهونوننا بدبر زيت سال لدك مزامرتو سل داقم مساتونا سل عالم مجرشا يتناقرون بالي ياكبرن نو يالنو بالو درقيتو بتفسم بتبوتا بال دبر زيت تبلو يكبران دبر زيت يكالو ترقوم دبر مالت ترارانو زيت مالت دقمو زيتنو بتليم بزي بدبر زيت يا ويرا زافوش ببزات اللو ويرا زاف دقمو زيت سلميون دبر زيت تبلوال انجدي قد سلونا بنيا قواريتي ملك تاستل اللفالو كوالا يمتاج ابتشبو سووش باكاتشيو لولو جزي اللو اهوني جزي ويكزابيرون كالي من نادم تبت جزينو يجزاهم ركالي ماس في اللي جوسوا يلمنا
ሁላችሁ በቅርብም በሩቅም ያላችሁ አሁን ለእግዚአብሔር ቃል ጊዜ እንድትሰጡ በትህትና እጠይቃችኋለሁ። ሌላ አገልግሎት አሁን አይኖርም። አሁን ለሁላችንም እግዚአብሔር በቃሉ ይናገረናል። እግዚአብሔር ደግሞ ሲናገረን ስናደምጥ ከጭንቀታችን እንረጋጋለን፣ ከሐዘናችን እንጽናናለን፣ የጎደለብን ነገር ይሞላልናል፣ የቆረጥነው ተስፋ ይቀጠልልናል፣ ልባችን ከዓይኖቻችን ላይ ይታበሳል፣ ሐዘናችን ለደስታ ልቅሷችን ለሳቅ ይቀየራልና እባካችሁ እግዚአብሔር የሚናገረንን አሁን እናድምጥ። ሁሉ በስርዓት ሁሉ አገባብ መሆን አለበትና መልካም ነው። ወዲያው ሰምታችኋል። እግዚአብሔር ያክብርልኝ። ወደ ቀደመው ነገር እንመለሳለን። ወምንት ተአምሪሁ ለምጻትከ ወለልቀት ዓለም። የመምጣትና የዓለም መጨረሻ ምልክቱስ ምንድነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 3 ርዕሳችን። በዚህ ስፍራ ይህንን ቃል የተናገሩት ከ12ቱ ደቀ መዛሙርት መካከል አራቱ ናቸው። ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 13 ቁጥር 3 ጀምሮ መዝግቦታል። ወንድማማቾቹ ቅዱስ ያዕቆብና ቅዱስ ዮሐንስ እንዲሁም ደግሞ ወንድማማቾቹ ሊቀ ሐዋርያት ቅዱስ ጴጥሮስና ቅዱስ እንድርያስ ለብቻቸው ቀርበው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን ጠየቁት። በደብረ ዘይት ተቀምጦ ሳለ ነው የሚለው። ጥያቄው የቀረበው በደብረ ዘይት ተራራ ሳለ ነው። ስለዚህ ነው በዓሉ ራሱ ደብረ ዘይት የተባለበት ምክንያት በቦታው ስለተፈጸመ ማለት ነው። የጥያቄው ምክንያት እንዲህ ነው። በጣም ብዙ ነገር አልተረከም ጊዜ የለኝምና፣ ነገር ግን ጥቂት ነገሮች አነሳለሁ። የጥያቄው ምክንያት እንደዚህ ነው። በተለይም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ ይላል። ነው የጠዋት ፀሐይ ወጣ በቤተ መቅደሱ ላይ ስታበራ ስታንጸባርቅ ተመልክተው ደቀ መዛሙርቱ አድንቀው ተናገሩ። ቤተ መቅደሱ እንዴት ያምራል አሉ። የአድንቆታቸው ምክንያት ነው ይህንን ያመጣው። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለ፣ እውነት እውነት እላችኋለሁ አለ፣ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። ይሄ ሕንፃ እንደዚህ እንዳማረበት እንዳሸበረቀ እንደደመቀ አይቀርም፣ ይፈርሳል አለ። እሱ ብቻ አይደለም፣ በኢየሩሳሌም ያሉ ያማሩ ሕንፃዎች በሙሉ ይፈርሳሉ አለ። ለጊዜው በቁሙ ይሄ ተፈጽሟል። በቲቶስ ወይም በጥጦስ ዘመን በሰባ ዓመተ ምህረት ዘመን ማለት ነው ቤተ መቅደሱን አፍርሶታል። በኢየሩሳሌም የነበሩትም ሕንፃዎች ፈርሰዋል፣ እንዳልነበሩ ሆነው ቀርተዋል። ይህ በዚያ ጊዜ ስለሚፈጸም ነገር ብቻ አይደለም፣ በተለይም በዕለተ ምጽአት በመጨረሻው ቀን የሚሆነውን ነገር ነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው። በምድር ላይ ያሉ ሕንፃዎች ፎቆች ሁሉ አንዳንድ ጊዜ ምጽአትን የሚያትረሱ ዓለም የማያልፍ የሚያስመስሉ እንዲህ እንዳማራባቸው አይቀሩም። አንድ ቀን ይፈርሳሉ። በምድር ላይ ያለው የተሰራው ነገር ሁሉ ይቀልጣል፣ ይቃጠላል፣ ይጠፋል ይላል። የዕለቱ አንዱ መልእክት ክፍል ነው። በንፍቁ ዲያቆን የተነበበ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ መመልከት ትችላላችሁ። አዎ ሰማይና ምድርም ስለሚያልፉ በምድር ያሉ የተሰሩት ሕንፃዎች በሙሉ ይፈርሳሉ፣ ይቃጠላሉ። እንኳን በዕለተ ምጽአት በፍርድ ቀን ቀርቶ ዛሬም በልዩ ልዩ ምክንያት በሰው ሰራሽ አደጋም ይሁን በተፈጥሮ አደጋም ቢሆን ሲፈርሱ አይተናል። ለጊዜው በቆሙ ስለ ሕንፃ፣ ስለ ግንብ፣ ስለ ፎቅ የተነገረ ነው። ስለ እሱ ብቻ ግን አይደለም። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አለ። የሰው ልጆችም ሳንፈርስ አንቀርም፣ በሥጋ ሳንሞት አንቀርም። በዚያ ዘመን እስራኤላውያን ተማምለው ደሙ
بنيانا بلجو تشاتشن لاي يهون بلو كريستوسن بقف سكلو سلقدلو ينسون دم فسوا تتوستن استو بيتا مقدسون بيتشاللم يافرسو انسا سلاسي سو سونتنم افرسوا كسرائيل اويان يبزو دم فسوا سمتشاقنا جنن كزيانبوالا نهيتلر تنستو ودسدست ميلين يميكوتاو اهيدا ويانن شرسوا زهرم بهم بزوجيان يلن سمتشاقنا جنن انسا سلاسي يسو سونت بمولو يفرسانو عند كن بسيقان موتالن ستيفن لوكني غارا يغزابير بلو يغزابير انساناچو انساناچو اندنيا كورنثوس مراف 3 قطر 9 يغزابير مندناچو انساناچو راساتين يغزابير انسان بيجوچو يابجاچي بمدافوچو يقرصن غرمنا دنق ادرغو يسران باراياونا بملكو يفطرن يجوچو سراوچ نلنيا اجوچي سروي አበጃጁኝም እንዳስተውል አድርገኝ ይያለ አባታችን ክብር ዳዊት በዳዊት መዝሙር መዝሙር 118 ቁጥር 73 ላይ ዘምሯል። እኛ ራሳችን ህንጻ ስላሴ እኛም የንግድነታችን ዘመን ሲያበቃ እንፈርሳለን። እስጋን ነው ግድን ደሞት እንደፈረስ እንደበሰበስ አንቀርም። ከሞት በኋላ ህይወት አለን። ከመቃብር በኋላ ትንሳኤ አለን። አምላካችን እግዚአብሔር የሁላችንን ትንሳኤ የክብር ያድርግልን። አሜን። ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ብሎ በነገራቸው ጊዜ ነው ይሄን ጥያቄ ያቀረቡለት። የመምጣትህና የዓለም መጨረሻ ምልክቱስ ምንድነው አሉት። ይህ መቼ ይሆናል አሉት። ስምልክቶቹን መዘርዘር ቀጠለ። አሁን ጥቅልል ጥቅልል ያደረኩ ዋና ዋናዎቹን አነሳለሁ። ታሪኩ ሰፊ ስለሆነ የመጀመሪያው ምልክት ኃይማኖታዊ ጉዳይ ነው። እስቲ በሉ ማንንም በሉ ማንንም እንዳያስታችሁ ተጠንቀቁ። የመጀመሪያው ምልክት ይሄ ነው። ምን አለ? ብዙዎች እኔ ክርስቶስ ነኝ ይላሉ በስሜ ይመጣሉና ብዙ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ ብዙዎችንም ያስታሉ አለ። እዚያው የማቴዎስ ወንጌል ምዕራፍ 24 ከቁጥር 4 ጀምሮ የተመዘገበ ነው። ከዚህ በኋላ እዚያ ክፍል ውስጥ ያለውን ጥቅሱን አልጠቅሰውም የተያያዘ ስለሆነ ጊዜ ለመሸማት። ማንንም እንዳያስታችሁ ግን ተጠንቀቁ። በዓለማችን ላይ ብዙዎች እኔ ክርስቶስ ነኝ ያሉ መጥተዋል። በተለያዩ ሀገራት በጎረቤት በኬንያ በአሜሪካ በየጊዜው ክርስቶስ ነኝ ያሉት። እዚህ ኢትዮጵያ ውስጥ እንኳን አማራ ሳይንት የሚባል አካባቢ አንድ ሰው ላይ ክርስቶስ ነኝ ብሎ መጥቶ ነበር። ቤተክርስቲያን ታሪክ እንደሚለው ራሱን በክርስቶስ መስሎ መጣ ነው የሚለው። የክርስቶስማ መጥቶ ተወልዶ ለድነት ዓለም ለቤዝ ዓለም መስዋዕት ሆኖ በስጋ ሞቶ ተቀብሮ ሞትን ድል አድርጎ ተነስቶ በክብር አድርጎ የለም ወይ ዳግም ምጻቱን አይደለም ወይ ምን ተጠብቀው ቢሉት እንዴ ያለ ነው የሚለው። አይ እሱ ያን የመጣው ነጭ ሆኖ ለነጮች ነበር እና ጥቁሮች ቅር ስላላቸው ስላቆረፉ አሁን ደግሞ ጥቁሩ ክርስቶስ እኔ ነኝ ብሎ መጣ። ከዛ 12 ሰዎች መረጣ 12ቱ ደቀ መዛሙርት ናቸው አለ። 36 ሴቶች መረጠ 36ቱ ቅዱሳት አንስት መሆናቸው ነው። ደግሞ 72 መረጠ 72 አርዴት ማለት ነው። 120 ሰው አስከተለ ክርስቶስ 120 ቤተሰብ ስለነበረ ማለት ነው። ግን እሱም ከሱም ጋራ የተከተሉ ሌላዎችም አብረው ጠፍተዋል አልቀባል። ሐሰተኞች ክርስቶሶች ይነሳሉ። እነኚህ ሁሉ የአውሬው መንገድ ጠራጊዎች ናቸው። የዲያብሎስ መልእክተኞች ናቸው። የሐሳዊው መሲህ የሐሰተኛው ክርስቶስ መልእክተኞችና መንገድ ጠራጊዎች ናቸው። ሐሰተኞች ነቢያት ይነሳሉ አለ። እየሰማን እያየን ነው። ኤልያስ ነው ብሎ የመጣው ለዚህ ሀገራችን ኢትዮጵያ ምን ይሄ ብቻ ድንግል ማርያም ነኝ ብላ የመጣቻለች እንዴ? አላያችሁት? አልሰማችሁት? በቃ እንዳይደንቃችሁ አሁን ነብይ ገሌ ነኝ የሚሉ ሐዋርያ ነኝ የሚሉ ሐሰተኞች ተጠራጣሪዎች ከሃዲዎች ሳይላኩ ተልከናል ሳይማሩ ተምረናል የሚሉ ሰዎች መተዋል። ቢቻላቸው ስንኳ ይላል አይቻላቸው ምንጭ ሲል የተመረጡትን እንኳን እስካስቱ ድረስ ቻላላክ ድንቅ ታምራት ምልክት ያሳያሉላ
بمجهات نو بركوس منفس بسيط أنت يابلوس يتمرونو نام تجين من داس تاجيو تتنككو تنميتو يفسن زند كدنو مسالي درس زند كدنو زيابير لادر اينا كرم كتنا كرة لادر كال قالو ممر الله اي ودكم حسات لباريو اي سمامو كي نامي تبكو تنميتو انداي فسن بن متنككو حسات ايوج بي من درو متوان بس عام كردوسوني زوتان اياتام مني مترقو سموني ترالو حسنتي وجهك نقول يا كريستوس ملك تنياني يا كريستوس هوارياني يا كريستوس نبييني بلو كرتو كريستوس ني بلوهم يمتوني عمت نياكين هنن سنناي و عندن يوم ملك تفزم مالتنا ولن رأسا چين متبخ عدرا چون يا برام لكا چين كلا چيننم بهاي مانو تا چين ياسنان يما جمرا ملك تينو ولتن يوم ملك يمن سماچو አስጨናቂ ወሬዎች ናቸው ሁለቱን ጆሮአችንን ጭው የሚያደርግ ነገር እንሰማለን ክፉ ነገሮች ባይኖቻችን እና ያለ ይሄም የሚያነሳው ጦርነት ነው ጦርንም የጦርንም ወሬ ተሰሙሰን አላችሁ ይሄ ደግሞ ፖለቲካዊ ጉዳይ ነው ማለት ነው ጦርንም የጦርንም ወሬ ተሰሙዘን አላችሁ يليهون جدنو تتبقوا أتنجدوا إلى لمن هزب بهزب لاي منجستم بمنجست لاي ينسال لنا لقزيو روما ويان بإسرائيل ويان لاي تنستوال منجست بمنجست لاي مالتي هزب بهزب لاي لقزيو روما ويان بروما ويان لاي إسرائيل ويان بإسرائيل ويان لاي تنستوال يان دا قرس بمالتي اندي هينوتون بعلمة جنوس ببزوغوتا ايتنا عندو هاجر منجس يليلاون هاجر منجس سيور الناس ينسابت طورنت شكفت ايتنا لسانتا عندن يالن طورنت تفسوال وده هولت ميلين زبال ولتن يال طورنت ولتن يالن طورنت تكهدوال وده سلسان ميلين زبال اهون عالم دقمو وده سوستن يو عالم طورنت يتندر درشن يالك هلو هون ليفرل ليتاتكي فلقان جملة جراش مساري مالك تولد دون كراب لمات قبض اللم يتارزو لمال بس عيد اللم تولد دون كمكرا كشكر لما اوتادار اللم بجملة لما جراسنا زارم باقراتشين بإيتي بيامكو يلسل ستورنت ايتنا لكو هزلي بهزب لاي تنستو كاندي ميلين زبالي انا لك من دي يزاري عمد يزاري عمد تعمد تاريخ اكون وروب اكون للم السبس يتبالان السبس يتتعالان السبس يتليعين عندان دوج لمي تفا بر بلو لمي فنقل ونبر بلو لمي كرم دراوي كبر بلو يوهوچو مسكينوچو بقف علقو هزب بهزب لاي ينسان مالدينو የጎረቤት ሶማሊያ ብቻ እንዳይመስላችሁ የሶሪያ የሊቢያ ብቻ እንዳይመስላችሁ እኛም ኢትዮጵያውያን በዛ አልፈናል አምላካችን እግዚአብሔር አሁንም እስበስ ከመለያየት ከመበላላት ከመጠላላት ሁላችንን በቸርነቱ ይሰውረ አሁንም ፍጹሙን ሰላም እውነተኛውን ሰላም አምላካችን እግዚአብሔር ያድለን እውነት ነው አንጻራዊ ሰላም አለ ግን አሁንም ሰላሙ ፍጹም አይደለም ወረነቱ አለ እየሰማነው እያየነው ነው ፖለቲካዊ ጉዳይ ማለት ነው ሌላው ያነሳው ክፉ አስጨናቂ ወሬ ረሃብ ነው ረሃብ በረሃብ ብዙዎች እንደ ቅጠል ረግፈዋል ረሃብ ደግሞ ከሰይፍ ይከፋል ምን ይላል መጽሐፍ በሰይፍ የሞቱት በረሃብ ከሞቱት ይሻላሉ ይላል እነዚህ የምድርን ፍሬ አጥተው ተወግተውም ቀጥነው አለላል ሰቆቃው ኤርሚያስ ምዕራፍ 4 ቁጥር 9 ጀምሮ የተመዘገበ አይለቃል ሰይፍ ይገላግላል ጥይት ይገላግላል ረሃብ ግን ቆዳን ካጥንት ጋር አጣብቆ የሚላስ የሚቀመስ ነገር አሳጥቶ ሰውነትን አመልምኖ አሰቃይቶ ነው የሚገርለው ዛሬም እኮ ከጦርነት የተረፉ ወገኖቻችን የእለት ጉርስ አጥተው በረሃብ ያለቁ ነው ያሉት
رهاب أسكناكي نجرنو نورو ودنت إيه إيكونومي أيام قدال بس ما تدنو أسكناكي قدال رهاب ألاله للاو شنفر ألاله شنفر دوينو بشيتانو ورشينو بزوجي يتلي أيو عينت ورشينوج تنستاو على من أسك أي توال يكرم جزيه لانساستي جنا ناندو تشزاوس تني ألو إيه كورونا مي بالو تواسي ورشين ببزو ميلين مي كتره ترسوا أهون ممكن بميلين مي كتره سوتش بريدانيا بالغا كورانيا تيزو يماكك ألو أو سجاتوس نبرن يكزاجا تشيلن فرتنو يلا قاكالا زيولا أكالا تشيلا لومبل أفن تشيل تافنو أيرو راسو بشيتا هونو بين كيني أني كيزي أملاكا تشيل إكزابير بشر النوتو أسالف بتلي أفريكانا إتوبيان ببزوميلين يمي كوترز يالك باتشوال تبلن نبر يني أملاك مدفو تاريك لترو كيرا كفوج يدقسو بنن موت لهيوت كيرو نسون دالو تسايون اكزيابير اندالو بچرن نتو قومنا بيتن يو جنزبات چنن نچلون يتن يوچو بالمو يو چكمنا بالمو يو چلوتن يتن يو زمناوي يكمنا مساري اچين يدنن نبرا ناوكوالنكو يسمعت انا مكبان ملايا عندك انا ملايا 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 يمجمري عدلم يمجر شام عيونم عونم سموك ايرو للا تنفري مدان جدنو تنقروا الله يمدري من ناوت من كت كت بيس فراوي هونان عونم قوانا لا ينمزي تورك لاي سنتشيز من يعنيك سنتشيز من يفرسوت معيبل موجد قورفي هونان برازين على ياتو علم عند من درنا هلو نقر التايالي سمان مسافونو يتفصم يالو اشناكي نجر ايه ليلاو ملكتنو سدنسات غورف مايبل موجد يونا ليلال ايه اللوغين يمتار مجمبر يالو انديت سنسا يالج سيت كمجلا جلوا بفيت تامت عالج تجنك عالج عالمم للتالفي ستكارب ستدرس نبالو نغروج تامت عالج يامات اجنو بطورنة تامت عالج برهاب تامت عالج ببشتا تامت عالج بمدر من ناوت من كتكت بقرف بمعبل تامت عالج يهولو يمتار مجمريانو مجرشاو جن جنانو يلان اهوني هلنو يمجرشاو مجمريانو بوازينو لاي مالت سوستن يوان ملكت النانسا سوستن يوان ملكيتي نهوم بكريستيانو تلاي يمي متع مكرانو ستيبلو كنيغارا بزيان جزيه بلو لمكرا أسلفو ييسات واتجوها يقرل واتجوهما سلسنين باهزا هلو يتتقلاتجو تهونا اللاتجو سوستن يوان ملكيتي ايه بكريستيانو تلاي يمي متع مكرانو بعالم لاي سن نور نيا كريستيانو مكرا اللبن يمكراو عينت يمكراو متعن يلي اي يهونال كين يالي مكرا واقا يلي كبر يلي مكرا اللي راسو عملاكاتي يسوس كريستوس مكرا تكبلو مكرا عند اللبن تناغروال بعالم سالاتو مكرا تكبل اللاتو مكرا اللباتو نقرقين عيزواتو اني عالمين اشن في غلو يوهنس ونقيل مرافع ثلاثة جس وترسل لساسوس ملاكاتين يسوس كريستوس بسي مدرلاي مكرا تكبلو مكرا عند اللبن عصايتوال
عالم كل نيا لاملاكم عالتنيام يا عالم تبايو هنا وجنوش عالم ونرديون مجرات مجون السجدايون أواكيون بربانن فتالك يسلامن أملاك يسلامن أبات يسلامن ألقى يسلامن نقص سلامه يسوع كرسوس سكلا جدلك سلزيو سلامه أنا تايتا وقت مبارك إنيام زاري يكزامير لجوت بكرستوس كريستيان تبلني تتران مكرا اللبن بزيان جزيالة بزي بمتشر شاو زمن وازي مانو لما كرا سالفو يسط واجوها ييجر الواجو مالالة بمن مكنيات سلاسي مينيال بسمو سلامن بسمو سلتتران بسمو سلمن السبسب بسمو سلمن مسكر بسمو نت سلمن الناكر عندك زابير تشرنت سلسمو سرك لمادرك سلمن نفتر تشر ندون جلنيا تكوترن لما كرا تالفن نستطالن يقولون أحزاب يقولون زابيرين ما يفرو سواج سون ما يفرو سواج ودا كم لا كاتشو كبرا كم لا ورا كاتشو هالسبع كم دراوي مترشى كاتشو تفاجو نسواج يقولون سونو تفترو إن ساتي منورو ودا كون ميامن سونو تفترو إن دعوري منورو تكانيوش عندنا تشندوم كاوري كفونا كاتشو بزيبا هندن ياو كفل زمن سواج أوري أسلم مدو كاوري غاري تشابوتون يامن زوا غراچن እኮ አለ ወደዚህ ምስራቅ ኢትዮጵያ አይደል ጂብ ያስለመደ ሰው አጣቁ ጂብ አስለመዶ ጂብ በጁ ብቻ ሳይሆን በጥርሱም ስጋም ያበላ ሰው እኮ አለ ሰው ከጂብ ጋራ ካውሬ ጋራ ይጫወታል አንዳንድ ኢትዮጵያዊ ግን በወገኖቹ በኢትዮጵያውያን ላይ ካውሬ ከፍቶ ባሰቃቂ ሁኔታ ክርስቲያኖች ስለሆኑ ብቻ ይገላቸው አይተናል ይሄንን ማተባቸው እየታየ መስቀላቸው እየታየ በግፍ ሲገደሉ አይተናል ካህናቱ ዲያቆናቱ አገልጋዮቹ በቤተ መቅደስ ውስጥ በግፍ ደማቸው ሲፈስቁ አይተናል ምእመናን ምእመናት ለአምልኮቱ ሲበረከኩ ለክብሩ ሲዘምሩ ለጸሎት ተሰብስበው እግዚአብሔርን እያመሰገኑ ሳሉ በደጃቸው ሆኖ ነው በመሳሪያ ሲገደሉ አይተናል በድንጋይ ሲወገሩ በዱላ ሲደበደቡ አይተናል ኔኮ መጽሐፍ ተቀሼ ከመነግራችሁ በላይ ዘመኑ ራሱ ይነገራል እግዚአብሔር አምላካችን ሰሆኖ ተፈጥረው ካራዊት ከፍተው ከሚኖሩት ሁላችንን ያድነን እስቲ በሉ ከኔ ጋራ የምትገዛልህ ነፍስ በሉ ለአራዊት አትስጣት መዝሙር 73 ቁጥር 19 ባታችን ክብር ዳዊት ስለ ወገኖቹ ስለ እስራኤል ዘስጋ ተገብቶ የዘመረው መዝሙር በሃይማኖት የምትገዛልን ለአምልኮቴ የምትንበረከክልን ሰውነቱ ይምነፍስ በመግባር የምትታዘዝልን ፈቃድን የምትፈጽምልን እንደ ቃል የምትኖረው ሰውነት ለአራዊት አትስጣት ለዲያብሎስና ለሰራዊቱ አትስጣት ለዲያብሎስና ለሰራዊቱ ማደሪያዎች ለኢአማንያን ለአረማውያን ለጨካኞች ለነፍሰ ገዳዮች በንጹሃን ደም ለሚታጠቡ አሳልፋ አትስጣት የችግረኞችን ነፍስ ለዘወትር አትርሳ ያለን የዘመረው አሁንም አምላካችን እግዚአብሔር እኛን ልጆቹን ለአራዊት አሳልፎ አይስጥ አሜን በገዛ ሀገራችን ስደተኞችን ክርስቲያኖች የፈተና ጊዜ ነው የመከራ ጊዜ ነው እንዳይደንቃችሁ እኛ ከመከራ በኋላ ክብር አለን ከፈተና በኋላ ዋጋ አለን በስጋ ብንሞት በነፍስ አንሞትም አንድ ጊዜ ብንሞት ሁለተኛ አንሞትም ሃይማኖታችንን ካጸናን ምግባራችንን ካቀናን ለንስሐ የሚገባ ፍሬ ካፈራን የስጋ ሞት ወደ እግዚአብሔር ምን ይልበት መንገድ ነው ከመድር ወደ ሰማይ ምን ወጣበት መሰላል ነው ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው የስጋ ሞት እረፍት ነው ወገኖች ዛሬም ብዙዎች ክርስቲያኖች ማተባችንን አለበጥስም መስቀላችንን ካንገታችን ላይ አናወልቅም ለጣዖት አንንበረከክም ሃይማኖታችንን አንክድም ብለው እስከ ሞት ድረስ መከራ ተቀብለዋል በደማቸው ለመንግስተ ሰማያት ሰርግ ቤት ተሞሽረዋል በረከታቸው ይደርብን ክብር ይግባቸው የዘመኑ ሰማያት ናቸው በነፍሳቸው ተወራርደዋል ሰማያት ከመከራ አለ ግን ሶስተኛው አይ አራተኛው ምልክት ማህበራዊ ጉዳይ ስቲቨን ከአመጻ የተነሳ በሚ የብዙዎች ፍቅር
تكزكزالج هلو ملكت زاري فكريت عنك كامس بزاتي تنسى يبزو سوج فكر تكزكزالج كهاتيات ككفات كبدل يتنسى زاري بعلم لي فكر كزكزالج فكر عنسالج باقراتشنم بيتيبيا يمنا يننو بيتسب يمنا يو يننو فكر كزكزالج كمن يتنسى كهاتيات ككفات كبدل يتنسى زي ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ሊተብሎ ተመዝግቧል በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን ወቀላል ይሄን ይመስላል ጀምሮታል ሰዎች ራሳቸውን የሚወዱ ይሆናሉ ይላል ማንንም ይወዱ ራሳቸውን የሚወዱ ይሆናሉ ገንዘብን የሚወዱ ይሆናሉ ይላል ምንንም ይወዱ ገንዘብን ይወዱ ሁለቱን ነገር እናንሳ አሁን ፍቅር የቀዘቀዘበት ምክንያት ምንድነው ስንል አመጽ ነው በደል ነው ኃጢአት ነው ብሏል እነት ነው ሰዎች ራሳቸውን ብቻ የሚወዱ ስለሆኑ ራስ መውደድ ተፈጥሯዊ ነው ማንንም ጤነኛ አይምሮ ያለው ሰው ራሱን አይጣላም ለዚህ እኮ ነው አምላካችን እግዚአብሔር ባልንጀራን እንደራስ ወደድ ያለው ራሱን ይጣላሱ ስለዚህ ችግሩ ግን ዛሬ አንዳንዶቻችን ራሳችንን ብቻ እንወዳለን እንጂ ሌላውን አንወደውም ራሱን ብቻ የሚወድ ሰው ደግሞ የራሱን ጥቅም ለማስከበር ሲል ማይፈጽመው ግፍ የለም ማይሰራው ክፉ ስራ የለም በወገኖቹ ደም እየተረገጠ ይኖራል ለምን የራሱን ጥቅም ብቻ ለማስከበር ስለሚፈልግ ከራስ በላይ ነፋስ እንደሚሉ ሰዎች ራሳቸውን የሚወዱ ይሆናሉ እኛ የታዘዝነው ባልንጀራችን ለራሳችን እንድንወድ ነው ለኛ ሊደረግልን የምንፈልገውን በጎ ነገር ለባልንጀራችን ማድረግ በእኛ ላይ ሊደረግብን የማንፈልገውን ክፉ ነገር በባልንጀራችን ላይ አለማድረግ ነው ይሄ ስለጠፋ ፍቅር ከሰከሰች ሌላው ገንዘብን መውደድ ከወገናችን በላይ ገንዘብ መውደድ አሁን አንዳንዶቻችን መንገር ላይ ገንዘብና ሰው ወድቆ ብናይ ገንዘቡን አንስተን ይላልን ሰውን ተለሉ እንደዚህ ነው በቃ ህይወታችን አንዳንዶቻችን ገንዘብን መውደድ የክፋት ሁሉ ስር ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 አንዳንዶችም ይሄንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይላል አንዳንዶቻችን ለገንዘብ ብለን ነው ማህሌ ያፈረስነው ቃላችንን ያጠፍነው ሲንጠይቅ ባንድ ራስ ሁለት ምላስ አንዳንዶቻችን ስለገንዘብ ብለን ነው ወገናችንን የከዳነው አንዳንዶች ሃይማኖታቸውን የለወጡ የካዱ ከቤተ ክርስቲያን የወጡት ለገንዘብ ብለው ነው የገንዘብ ፍቅር ነው ገንዘብን የሚወድ ሰው ምንም ያደርገው ነገር አለ መጽሐፉ እኮ እንደዚህ ይላል ወንድም ወንድሙን ለሞት አሳልፎ ይሰጣል ልጆችም በወላጆቻቸው ላይ ይነሳሉ ይገርሏቸውም ይላል በዚህ በማርቆስ ወንጌል ምዕራፍ 13 ቁጥር 12 ላይ ይያየን ነው እኮ አንዳንድ ልጆች እኮ የወላጆቻቸውን ሀብት ለመውረስ ብለው ወላጆቻቸውን እስከመግደል ደርሰዋል አንዳንድ ባልሚስቱን አንዳንድ ሚስት ባሏን ወንድም ወንድሙን እየገደለ ነው ለምን ቢባል ለሚጠፋ ብር እግዚአብሔር አምላካችን አሁንም የቀዘቀዘውን ፍቅራችንን እንደገና መልሶ ያድለን ፍቅር ቀስቅሷል እስቲ በሉ ከኔ ጋራ እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ገላትያ ምዕራፍ 5 ቁጥር 15 ላይ ተመዝግቧል ወገኖች አስተውሉ ኛ ሁላችን አምላካችን እግዚአብሔር ነው የሁላችን አባት አዳም ነው የሁላችን እናት ሔዋን ናት ከዚያ ወረድ ሲል ሁላችን በኖ ምክንያት የተረፍ ህዝብ ነን ወይ ከሴም ወይ ከካም
ويكافيت يتجنن بعلم لاي يعلن يسول جوج بمولو من البات يقوداك ألم أتشني اللي أيونال نجوج ألو تقروج ألو دنيا دقيمو أي من نال سلاسة هز يا ببوتشي تبرك ألمات ملك يعلن علن من يقوداك ألم أتشن بلي أي بسونت عندنين አንቋችን ልዩ ልዩ ይሆናል በአለም ላይ በጣም ብዙ አይነት አንቋዎች ይነገራሉ ኢትዮጵያ ውስጥም ከ86 ያላነሱ አንቋዎች ይነገራሉ አንቋችን ልዩ ልዩ ቢሆን በሰውነት አንድ ነን ጾታችን ይለያያል እኛ ወንዶች ነን ሴቶች አሉ በሰውነት አንድ ነን ምናልባት ባህላችን ልዩ ልዩ ይሆናል በሰውነት ግን አንድ ነን በእምነት እንኳን ልያያለን ያ ኢትዮጵያ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ልጆችንን ሌላ ልዩ ልዩ ሃይማኖቶች የሚከተሉ ወገኖች ኢትዮጵያውያን አሉን በሰውነት ግን አንድ ነን ምንድነው የሚያጣላን ምንድነው የሚያባላን ምንድነው የሚያለያየን ምንጭ እኮ አንድ ነው እስቲ በሉ በመድሩ ላይ እንዲኖሩ በሉ የሰውን ወገኖች ሁሉ ከአንድ ፈጠረ የሐዋርያ ሥራ ምዕራፍ 17 ቁጥር 26 በመድር ሁሉ ላይ እንድንኖር ባራቱም አይዘናል በሰሜን በደቡብ በምስራቅ በምዕራብ እንድንኖር የሰውን ወገኖች ሁሉ ከአንድ አዳም ፈጠረ ሔዋን እንኳን ከአዳም ጎን ነው ከወጣችው ኢትዮጵያውያን ምንድነው እንዲሚያባላ ምንድነው የሚያጣላ የሚያለያየን ከአመጻ ብዛት የተነሳ የብዙ ሰዎች ፍቅር ተቀዘቅዛለች ታንሳለች አለ እኮ የተፈጸመብን ነው እኛ ኢትዮጵያውያን ላይ ዛሬ እባካችሁ ኢትዮጵያውያን በእኛ ዘንድ ይሄ አይደረግ ከዚህ ምንም አላተረፍንም ምንም ደግሞ አናተረፍም እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ነው ያለው በብዙ ሺ የሚቆጠሩ ወገኖቻችንን አጣን አሁንም ያጣን ነው ያለነው ከጦርነት ምን አተረፍን በተለይ ደግሞ የኢትዮጵያ ኦርቶዶክሳዊ ተዋህዶ ልጆች በአንድ መስቀል ነው የዳን ነው ካንድ ማይጸነ ዮርዳኖስ ካንድ ጸጋ መንፈስ ቅዱስ ነው ዳግም በጥንቀት የተወለድነው በአንዱ ሜሮን ነው የከበርነው ካንዱ ብስ ከቅዱስ ሥጋው ነው ከአባቶቻችን ከካህናት እጅ ቅዱስ ሥጋው ነው የተቀደሰው ካንዱ ጽዋ ከክብር ደሙ ከወንድሞቻችን ከዲያቆናት እጅ ነው በርፈ መስቀል ክብር ደሙን የቀመስነው ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን ያንዲት ቤተክርስቲያን ልጆች ነን አንዲት ርስ ገነትን ኋላም መንግስተ ሰማያትን ተስፋ አድርገን የምንጠባበቅ ነን ምንድነው የሚያባላ ምንድነው የሚያጣላን የሚያለያየን ለኛ ያለው ጠፋ ወገኖቻችን አጠፋ ትውልድ የሚታነጽባቸው ስንት ትምህርት ቤቶች ወደሙ ወገኖቻችን ሲታመሙ የሚተክሙባቸው ብዙ ሐኪም ቤቶች ጠፉ ብዙ መሰረተ ልማት ወደመ ተቃጠላለቀ ብዙ አብያተ ክርስቲያናት ፈረሱ ተቃጠሉ ከዚህ ምንም አላገኘንም አባካቹ ትንቢት አይፈጸምም ምሳሌ አይደርስብን ከአመጻ ብዛት የተነሳ ያብዙ ሰዎች ፍቅር ትቀዘቅዛለች አለ በቤተሰብ ውስጥ ከጎረቤት ጋር ነው በሀገር የቀዘቀዘብንን ፍቅር እግዚአብሔር አምላካችን እንደገና መልሶ ይስጠን ይሄ አምስተኛው ምልክት ሌላው ምልክት ብሎ ያነሳው ይህ የመንግስት ወንጌል ለአሕዛብ ሁሉ ምስክር እንደሆነ በዓለም ሁሉ ይሰበካል በመጀመሪያ ሰዎች ይህንን የእግዚአብሔርን መንግስት ወንጌል ሄያው ዘላለማዊ ወንጌልን አድምጠው አምነው ተጠምቀው እንዲድኑ የዘላለም ሕይወት እንዲያገኙ የመንግስቱ ወንጌል በዓለም ሁሉ ይሰበካል ለአሕዛብ ሁሉ ይሰበካል ያለ ልዩነት ማለት በለቅሶ ቤት ይሰበካል በሰርግ ቤት ይሰበካል አሁን በቤተ ክርስቲያን ብቻ አይደለም የሚሰበከው እጃችንም ላይ አለ ተንቀሳቃሹ ስልክ ላይም እኮ አለ ምንድነው መሰላችሁ ሌላው ማንንም ሰው ያለ ምንም ምክንያትና ሰበብ በእግዚአብሔር ፍርድ ፊት እንዲቆም እኔ ወንጌል አልተሰበከልኝም የእግዚአብሔርን ቃል አላውቅም አልሰማውም የነገረኝ የለም እንዳይል
ያለ ምክንያት እንዲቆም ወንጌሉ ይሰብ። አንዳንድ ሀገሮች እንኳን አሉ መጽሐፍ ቅዱስ ማይቀበሉ። ይሄ የወረቀቱን ማለት ነው። አይገባም ሀገራችን ብሎ ይከለከሉ ነበሩ። አሁን ግን ባላወቁት መንገድ በዚያ በስልኩ አማካኝነት በኮምፒውተሩ አማካኝነት እሱ ገባ። ያው ምክንያት ለማሳጣት አስተው። ሌላው ስድስተኛው ምልክት በተቀደሰችው ስፍራ የርኩሰት ስራ ቆሞ ሲታዩ አንባቢው ያስተውል ይላል። እዚያ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ካለው ስሙን ያመጣ። በተቀደሰችው ስፍራ ለጊዜው በቅድስት ሀገር በኢየሩሳሌም የሐሳዊ መሲህ አውሬ ዋሰተኛው ክርስቶስ እኔ አምላክ ነኝ ብሎ ሲቆም እና ራሱን ሲያስመልክ አንባቢው ያስተውል፣ ጻፊው ያስተውል፣ ሰሚው ያስተውል፣ ምኑን ያስተውል፣ መጽሐፍ እንደቀረበ ያስተውል። ሐሳዊ መሲህ ያሰተኛው ክርስቶስ ጣዖት ያስመልካል፣ ራሱም ጣዖት ሆኖ ይመለካል። ነውሩን እንደ ክብር፣ ኃጢአቱን እንደ ጽድቅ፣ ርኩሰቱን እንደ ቅድስና፣ የሞቱን ሥራ እንደ ሕይወት ሥራ ያሰራል፣ በአዋጅ ያሰራል። ጀምሯል። አሁን እያየን እየሰማን ነው። ዛሬ ዝሙትን ያውም የተመሳሳይ ጾታ ግንኙነትን አንዳንድ ኃያላን መንግስታት በምክር ቤታቸው አጽድቀዋል። የሰው መብት ነው ብለው ወንድ ከወንድ ጋር ሴት ከሴት ጋር መድረስን እንስሳት እኮ እናያረጉትም አራዊት እናያረጉትም የሰማይ አባት እናያደርጉትም ደማዊት ነፍስ ያለቻቸው ለአንክሮ ለዘክሮ የተፈጠሩ ሞቶ ፈርሶ በስሰው የሚቀሩ ከሞቱ በኋላ ህይወት ከመቃብር በኋላ ትንሣኤ የሌላቸው ይህንን አያደርጉም። ሰው ሆነው ተፈጥረው ግን አይምሯቸውን ጥለው ዛሬ እዚህ ውስጥ የገቡ ወገኖች አሉ። ሰው ክቡር ሳለ አላወቀም። አይምሮ የሌለው ሰው እንደሚጠፉ እንስሶች መሰለ ይላል እዛ መዝሙር 48 ቁጥር 12። ህሊና ማጣት ትምህርት እውቀት አይምሮ ያሰፋል እንጂ አይምሮ ያጠባል እንዴ? ዛሬ ወርዶ እንስሳት የሚያደርጉትን ነገር መብቴ ነው ነፃነቴ ነው ስለዚህ ከተመሳሳይ ጾታ ጋር መገናኘት አለብኝ ይላል። የስነ ፍጥረት ህግ እንኳን አይፈቅድም እኮ ወንድ ከወንድ ደርሶ ሴት ከሴት ደርሶ ፍሬ ማፍራት ዘር መተካት ልጅ መውለድ እኮ አይቻልም። ግን እዚህ ዘመን ላይ ደርሰናል። አንዳንድ ወገኖቻችን ኢትዮጵያ ውስጥ ምዝ ውስጥ ገብተዋል። ኢትዮጵያውያን ምዝ ውስጥ ገብተዋል። ክፉ ባልንጀርነት መልካሙን አመል ያጠፋል ይላል መጽሐፍ። አበው እንዳሉ ከአህያ ጋር ያውለች ጊደር ያንቆሻሻ ነገር ተምራት መጣለች ማለት። ዛሬ እዚህ ውስጥ የገቡትን ወገኖቻችን ኢትዮጵያውያንን አምላካችን እግዚአብሔር ከዚህ ፈልቅቆ ያውጣልን። ዝሙቱ እንደ ቅድስና ይሰራል፣ እንደ ጽድቅ ይቆጠራል። ነፍስ መግደሉ፣ ጽንስ ማስወረዱ፣ በንጹሐን ደም መታጠቡ እንደ ጽድቅ ተቆጥሮ፣ እንደ ስልጣኔ፣ እንደ እድገት ተቆጥሮ ሕንጻ ሥላሴን እያፈረሱ ነው። የተመጣጠነ ቤተሰብ ለመምራት እያሉ ገድለዋል ብዙዎችን ሕጻናት። ይጮሃል እኮ ደማቸው። የስልጣኔ አይደለም እድገት አይደለም ድቀት ነው ውድቀት ነው። ስለዚህ ማስተዋል ያስፈልጋል። ይሄንን ያነሳው እስከ መጨረሻ የሚጸና እርሱ ይድናል። ሃይማኖቱን ያጸና ምግባሩን ያቀና ለንስሐ የሚገባ ፍሬ ያፈራ ሰው የአምላክን ቅዱስ ሥጋና ክቡር ደም ተቀብሎ የሚኖር ሰው ይድናል። አምላካችን እግዚአብሔር ሁላችንን ከሚድኑት ጋራ ይቁጠረን። አሜን። ድልዋን እክሙ ንበሩ። ተዘጋጅታችሁ ተቀመጡ። ተዘጋጅታችሁ ኑሩ ይላል የመጨረሻ የመጽሐፍ ቅዱስ ጥቅሳችን። ተዘጋጅታችሁ ኑሩ። የመጨረሻው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ምልክቶቹን ዘርዝሮ መጨረሻ ያለው ተዘጋጅታችሁ ኑሩ ነው ያለው። ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ላይ ለምን ባለቤት ይላል ባለ ንብረት ሌባ በምን ሰዓት እንደሚመጣ ቢያውቅ ኖሮ አጥሩ ሲጣስ ግድግዳው ሲማስ ሀብት ንብረቱ ሲዘረፍ ዝም ብሎ ባላየ ነበር ተነስቶ ባስጣለ። ግን ሌባ ባለቤት ባላወቀው ሰዓት ይመጣል፣
كزي عبد النفرات وزفر وسط النامتم يسولج ولد قال ما هيو ولد إخزابير هيو ولد مريم سكو أملاك أتشين جيت أتشين مداني أتشين يسوس كرسوس بما تاوكوبت بالترترا كوبت أن الناسات يمت علينا تزجاي تاتشونورو أملاك أتشين دمي مت أناو كلم متين دمي مت أناوكم شو كبالي بيتو بكرمان دمياك فطورا ياكم فطاري بتشالم ياكم سلزي تزجايتن باهي ما نوت سنتن مقبلة تين أكنتن سكاه دمون تقبلن تزجايتن متأبك يا مجمعياو يسون مسات سلام ما نوك داعي مسات ما نوك ولتنيا موت بلباي مسلا موت إن دال بن نوك ما تين دمن موت نوك يتموت عند من موت نوك إنديت إن دمن موت مكني أتونا نوك عندنا كرجل نوك علن دمن موت كنا نقلن مسألة فاتحة زاري وتو مقبلة تكمل تو من نسات زمنو تيكي أشرنو دمي أشين كشيء ماري مورو رانيك يتشكلنو كمي رود سو ميلك يفتننو تصبري شكل لاوج نن شذي تزكاي تنمنو ملاك موت متو قرقدا كلا أشين مسو نفس أشين كسر أشين ليتو نيوسكات جيزيو أهونو كموت ولا إيمانوتي لسنا مقباري لكنا نسال لقبا تروفات لسرا سكاو دمو لكبل مالت هاي تشالم زابيري تشمر الدمي لنسهان ونا نتسطن الدمي نسهان دنقبا كل أجن بجر النتو يردان ترونو اندزي عمت عطاكين دس بصفات المتعلم بتلي اندزي عالو يكال كدان بوتاو تلاي بركتو لما نجد نربا لبال دسيلا المربا رباكين كينو كنوكين مملالس بچاس ايون زابير لو اللاتشنم كلب مملس نيستان اوراسا كنت ايكو سنتو اتشاكين تزاقايتنا سنتو اتشاكين تملسنا كنياكو منجل جمرو ومكينا دقازا منجل لايك الرسو وچكويتا كميس سنو اتاكو منجل لايك دمولو وندمو ويهتو ويهتو ويهكست عرف عرفة كتبال لفانتا باكاتو زابير بسلتان المينتك ومن تتعمريهو لمسعتك وللكت عالم ممتعتنا يعلم مجرشة ملكتوس من دمنا لما تيسون جيل مرافعرات وترسوس يقول الله تشنن مجرشة تشنن ملاكات تشنن زيابير بچرن لتو ياسامر لن كوية بممهرات تشنن يادرو ياستمارن يمكرن يقسسن ياباتو تشنن ملاك زيابير سمو يتمسكن يهون لله بلا شو جابير نامسكين لما مراتشنم كاله يوتن ياسمالن كاله يوت ياسمالن يا قل قلوت زمنا شون جابير يبارك لن يارزم لن Thank you.